ሃይ እንዴት ናችሁ? በዚህኛው ቪዲዮ ደግሞ የሪፖርታችን ላይ ፊልተሪንግ ክራይቴሪያዎችን እንጨምራለን። ፕሪቪየስ ቪዲዮ ላይ ሪፖርቶቻችንን ዲዛይን አድርገናል፣ ሾው ማድረግ ችለናል። ግን ሾው ስናደርግ ኦል ነው የሚያሳየው፣ ፊልተር ማድረግ አልቻለም። እስኪ ያለንበትን ሁኔታ እንየና ምን መጨመር እንደምንፈልግ ክሊር ይሆንልናል ከዛ ኦኬ ሪፖርትስ የሚል ሜኑ ጨምረናል። አሁን ሁለት በተኖች አሉ። ይሄንን ክሊክ ሳደርግ ሜምበር ሊስት ይመጣልኛል። ይሄን ክሊክ ሳደርግ ደግሞ ሜምበር ሎን ሊስት ይመጣልኛል። አሁን ይሄ ሪፖርት የምፈልገው አይነት ሪፖርት አይደለም፣ ማለት ፊልተር ማድረግ መቻል አለብኝ። ዝም ብሎ ሾው ሜምበር ሊስት አሁን ይሄ 1000 ሜምበር ቢኖረኝ 1000ንም ነው የሚያመጣብኝ። እንደሱ እንዲሆን አልፈልግም። ኦኬ እዚህ ላይ ባሉኝ ፊልዶች ፊልተር ማድረግ መቻል አለብኝ። እኔ ለምሳሌ እዚህ ላይ ያሉኝ ፊልተር ጾታ ለምሳሌ ወንድና ሴት ብዬ ማውጣት መቻል አለብኝ። ኦኬ ሪጅን ለምሳሌ አዲስ አበባ ላይ ያሉ ወይ ክፍለ ሀገር ላይ ያሉ ብዬ ማውጣት መቻል አለብኝ። እንደዛ አይነት ነገሮችን ኢምፕሊመንት ማድረግ አለብን። አሁን ሾው ሎን ሊስት የሚለው ላይ እዚህ ላይ ባሉኝ ፊልዶች ለምሳሌ አማውንት ይሄ 1 ሚሊዮን ብድር፣ ይሄ 400 ብር ብድር ነው። እሱን እንዴት ነው የምናደርገው? ለምሳሌ ስታተሳቸው ድራፍት የሆኑ ሎኖችን አሳየኝ፣ ስታተሳቸው አፕሩቭድ የሆኑትን አሳየኝ፣ አማውንታቸው 500 ሺህ እና ከዛ በላይ የሆኑ፣ አማውንታቸው 100 ሺህ እና ከዛ በታች የሆኑ ወይም ከዛ በላይ የሆኑ ብንል እንዴት ነው ፊልተር አድርገን ማየት የምንችለው? ምክንያቱም ሁሉንም የምናይ ከሆነ አሁን ለምሳሌ ይሄን ሶፍትዌር ለሚጠቀም ድርጅት ብንሰጠው በአንድ አመት በሁለት አመት ውስጥ ብዙ ሪከርድ ይኖረዋል። ሪከርዱ ከሁለት ከሶስት አመት በኋላ ይሄ ሶፍትዌር ሪፖርቱ ጥቅም የማይሰጥ ይሆናል ማለት ነው። ዝም ብሎ ዳታ ይሰበስባል እንጂ አውትፑት የለውም ማለት ነው። ምክንያቱም ሪፖርቱ 10,000 20,000 ሪከርድ እዚህ ጋር ስክሮል እያደረግኩ ልፈልግ አልችልም። ሪፖርት ማለት የምፈልገውን ነገር በቀላሉ ማገኝበት ነው። ሴቭ ያደረኩትን መረጃ በቀላሉ ማገኝበት ነው። ስለዚህ በምፈልገው መስፈርት ፊልተር አድርጌ መፈልጋትን ቅልውጭ ያለች ሊስት ነው ማግኘት ያለብን። በዚህኛው ቪዲዮ የምንሰራው እሱ ነው። አሁን ከሜምበር ሊስት እንነሳና በአንድ በሁለት ፊልድ ነው ማሳያችሁ፣ ከዛ እናንተ ትጨምሩበታላችሁ። ለምሳሌ በጀንደር እና በሪጅን አሳያችኋለሁ። ሪፖርት ቪወር ፎርማችን ላይ መምረጫ ድሮፕ ዳውን ሊስቶችን እንጨምራለን ማለት ነው። እዚህ ጋር ዩዥዋሊ ቴብል ብንፈጥር ጥሩ ነው። ዝም ብለን ብሬክ እያደረግን ከምንሄድ ከዚህ በኋላ ሁሉንም በቴብል ኦርጋናይዝ እናድርገው። ቴብል ሮ አለኝ፣ ቴብል ዳታ አለኝ። አንድ ለበተኖቹ አንድ ለሪፖርት ቪወር ያስፈልገኛል። ከዛ ደግሞ ለክራይቴሪያ ደግሞ ብለን ዲዛይኑን ሰምሃው የምናስተካክልበትን መንገድ እንፈጥራለን። እኛን ደግሞ እዚህኛው ሮ ላይ ብናደርገው እነዚህ ሁለቱን እዚህ ላይ ብናደርጋቸው ይሄ በስንት ነገር ነው ፊልተር አደርገዋለሁ ያልኩት? በሁለት ነገር አይደለ ሜምበር ፊልተር የሚደረገው። ስለዚህ ቴብሎቻችን ባለ 3 ቲዲ ይሆናሉ ማለት ነው። ሎን ላይም እንደዛ ሁለት ነገር ወይም እያሰፋ ነው መሄድ እንችላለን። ይሄኛው ግን ጀስት ሪፖርት ቪወር አንድ ብቻ ነው። ስለዚህ ኮለም ስፓኑ 3 ኮለም አንድ ላይ ጠቅልለው እየሰጠዋለሁ ማለት ነው። ከዛ ሾው ሜምበር ሊስት የሚለው ላይ እንግዲህ ድሮፕ ዳውን ሊስት ነው ማስገባው ማለት ነው። ይሄንን ዊድዙን ከፍ እናድርግ።
width 100%. እሺ ዛስኪ ዲዛይን ላይ ስናየው ይሄ ነው ማለት ነው። ሁለት የሚቀሩ ኮለሞች አሉ። ቱል ቦክስ ላይ ልምጣና አሁን ድሮፕ ዳውን ሊስት ይሄ ለጀንደር ነው። ይሄኛው ድሮፕ ዳውን ሊስት ደግሞ ለፖዚሽን ነው ማለት ነው። ሶርስ ላይ እንሂድና ይሄንን ዊድዙ 100% ነው ለበለው። ይሄኛውንም እንደዛ። አሁን ዲዛይኑ ላይ ስንመጣ ቲዲውን ላከፋፍለው 100% ነው ካልኩ በኋላ እያንዳንዱ ኮለም ስንት ይይዛል የሚለውን ደግሞ ልናገር። usually ይሄ 30% ይበቃዋል። ይሄ 40%፣ ይሄ 40%፣ 100 ማለት ነው። እንደዚህ ማለት ነው። ለዚህኛውም ድሮፕ ዳውን ያስፈልገዋል። ግን አሁን currently implement የምናደርገው የሜምበርን ነው። ያኛውም በኋላ ነው። እነዚህ ሁለቱንም ድሮፕ ዳውን ሊስቶች ዊድዛቸውን 100% እናደርጋለን። እንደዚህ ጥልጥል ብለው ከሚቀመጡ ቦታውን እንዲጠቀሙበት ማለት ነው። ኦኬ አሁን ይሄ በተን ክሊክ ሲደረግ እዚህና እዚህ ላይ ያለውን ነገር ተጠቅሞ ሪፖርቱን ያመጣልኛል ማለት ነው። ያንን ለማድረግ መጀመሪያ እነዚህን ኮምቦ ቦክሶች መሙላት አለብኝ አይደለ? ለመሙላት ኩዌሪ መጻፍ እችላለሁ። ከፈለኩኝ ደግሞ ይሄንን መጠቀም እችላለሁ። እዚህ ጋር ዳታ ሶርስ መምረጥ እችላለሁ ማለት ነው። ጀስት ኮኔክሽን ስትሪንግ ቢልድ አድርጎ ከዳታቤዙ ላይ የሆነ ነገር አድርጎ ያመጣልኛል ማለት ነው። አሁን ኒው ዳታ ሶርስ ልፍጠር። ከዳታቤዝ ላይ ነው የምፈጥረው። ይሄን ኮኔክሽን ስትሪንግ ተጠቀም። ጥሩ። ከዛ ምን ፊልድ ነው ምን ቴብል ላይ ነው? አሁን ጾታ ነው የምሰራው። ስለዚህ ጀንደር ላይ ሁለቱንም አምጣልኝ። ቴስት ኩዌሪ እዚህ ጋር ዳታው በትክክል መምጣቱን ቼክ ማድረግ አለብኝ። ፊኒሽ። ስለዚህ ይሄ ዲስፕሌዩ ኔም ነው፣ ቫልዩ አይዲ ነው። ኦኬ ይሄኛውንም እንደዛው ፖፑሌት እንዲያደርግልኝ አደርገዋለሁ ማለት ነው። ቹዝ ዳታ ሶርስ። ሌላ ዳታ ሶርስ ነው የምመርጠው። ኮኔክሽን ስትሪንግ የነበረው ነው። ከዛ አሁን ደግሞ ፖዚሽን የሚባለውን ቴብል ነው የምጠቀመው። ቴስት ኩዌሪ ፊኒሽ። ከዛ ዲስፕሌዩ ኔም ነው የሚሆነው። እሺ አሁን ይሄ ማለት ምን ማለት እንደሆነ ራን አድርገን እንየው። ይሄን አያችሁ ዳታውን ፖፑሌት አድርጎልኛል። ይሄንንም እንደዛው። አሁን የምፈልገው ሾው ሜምበር ሊስት ስር ዝም ብሎ ባዶ ሪፖርት እንዲያመጣልኝ ሳይሆን እዚህ ጋር የመረጥኩትን መስፈርት ወስዶ በዚህ መስፈርት መሰረት ዳታውን ፊልተር አድርጎ እንዲያመጣልኝ ነው የምፈልገው። ጥሩ። ስለዚህ መጀመሪያ እዚህ ላይ ይሄንንም ባይዘው ዊድዙን 100% እናድርገው። ቦታውን ይጠቀሙበት። ይሄንንም 100% ማለት ያለውን ቦታ ሙልት አድርገው ማለት ነው። እዛ ሜምበር ሊስት ክሊክ ሲደረግ አሁን እዚህ ጋር እቺ ዳታ የምታመጣው ፓርት ሴሌክት የምናደርግባት ፓርት አለች አይደል? እሷን ነው የምንጠቀመው። SQL ሰርቨር መክፈትና 2014 ላይ ነው የሰራነው። እዚህ ላይ ኩዌሪ እንፍጠርና እስኪ ምን ፊልዶች አሉን የሚለውን እኔ ጀንደር እና ፖዚሽን አለ። ፊልተር ማድረግ እችላለሁ ማለት ነው። እዚህ ላይ ዌር ብዬ ጀንደር ኢኳል ቱ የሆነ ነገር ኤንድ ፖዚሽን ኢኳል ቱ የሆነ ነገር
ብል ዳታ አገኛለሁ ማለት ነው ለምሳሌ አሁን ሁለት ነው አይደል ያለው ፊሜል እና ፖዚሽን ደግሞ ዶክተር ብል ጀንደር ፊሜል ፖዚሽን ዶክተር ኤግዚኪዩት ባረግ አንድ ይሆናል ማለት ነው ሶ እንደዚህ አይነት ሚኒንግፉል የሆነ ፊልተሪንግ ክራይቴሪያ መጨመር አለብኝ ኮዳችን ላይ ሶ እዚህ ጋር ዌርን እዚሁ ጨምረዋለሁ ማለት ከዛ ይሄ ዳታ ከየት ነው የሚመጣው ድሮፕ ዳውን ሊስቱ ላይ ከተመረጡት ማለት ነው እነዚህ ድሮፕ ዳውን ሊስቶች ሶስት ስማቸውን እናስተካክል አሁን ይሄ ድሮፕ ዳውን ሊስት ጀንደር ነው ይሄኛው ደግሞ ድሮፕ ዳውን ሊስት ፖዚሽን ነው ሴቭ ከዛ ኮዳችን ላይ መተን እዚህ ጋር ሲምፕል ኮንካቲኔሽን ነው የምንሰራው ddl gender dot ቴክስቱን ስለሆነ ሜል ፊሜል የሚለውን ስለሆነ የምንወስደው ማለት ነው አይዲውን ቢሆን ሴሌክትድ ቫልዩ ወይም ቫልዩ ነው ማለት ኦኬ ddl position dot text አሁን እስከራን እናድርገና ፊልተር ያደርጋል ወይ የሚለውን ይሄ አሁን ለሳምፕል ሁለት ፊልድ ነው ያሳየዋችሁ ሞር እየሰራን በሄድን ቁጥር 5 6 እስከ 10 15 የሚደርሱ ፊልተሪንግ ክራይቴሪያዎች ድረስ ልንደርስ እንችላለን ማለት ነው ኦኬ ሶ አሁን show member list ስል ሜል እና ዶክተርን ነው የሚፈልገው ማለት ነው ዳታ ካገኘ አገኘ ካላገኘ ባዶ ይሆናል ሶ ፊሜል እና ዶክተር ስል አንድ ፊሜል እና ዶክተር ምንም የለም እስቲ ከዚህ ጋር ብሬክ እናድርግና ዲበግ እናድርገው ዶት ቴክስት ብለን ስንወስድ ተሳስተን ሊሆን ይችላል ሶ ይሄ አይዲ ነው እንደየወሰደ ያለው ቴክስት አይደል እንዳልኩት selected item dot text selected item now የሚባለው ያለኝ ነው just male እና female ስለሆነ የምፈልገው እናንተ አይዲ ኮነ ፊልተር ማድረግ የምትፈልጉት በአይዲ ፊልተር ማድረግ ትችላላችሁ so selected item dot value በሚለው ማለት ነው ኮምቦ ቦክሱን ፊል ስናረካያችሁ value እና ዲስፕሌዩ ያለኝ ዲስፕሌዩ ማለት ቴክስቱ ማለት ነው አሁን ይሄ ሜል ነው ኮንቲኒው ማለት እንችላለን ሶ ምንም የለም ፊሜል ዶክተር ስል ግን ቅድም አንድ ሪከርድ አግኝተናል ሶ ፊሜል ሆኖ ነርስ የሆነ ደግሞ ስል ሌላ ይመጣል ፊሜል ነው ጌት ኪፐር የሆነ ደግሞ ምንም የለም ሶ አሁን ዳታችንን በመንፈልገው ክራይቴሪያ ፊልተር ያደርግን ነው ማለት ነው በሁለት መስፈርት ፊልተር አድርጌዋለሁ በ5 በ6 እስከ 10 ሊደርስ ይችላል እናንተ መቀጠል ትችላላችሁ ማለት ነው ለምሳሌ ሎን ሊስት የሚለውን ደግሞ በምን ፊልተር እናድርግ በአማውንት እና በስታተስ ፊልተር እናድርግ ሶ እነዚህ ድሮፕ ዳውን ሊስቶቹን እናጠፋቸውና ቴክስት ቦክስ እናደርጋቸዋለን ማለት ነው just ቦታ መያዣ ነው ቅድም ያስገባናቸው እዚህ በዚህ ፋንታ ቴክስት ቦክሶችን እናስገባለን text box again text box here text box id txt amount ነው ይሄኛው ደግሞ txt status ከፈለግን ስታተስን ድሮፕ ዳውን ሊስት ማድረግ እንችላለን ግን ከዳታቤዝ የምንሞላበት ሎጂክ ያስፈልገናል ማለት ነው ቴብል ስለሌለ የስታተስ ቴብል ኦኬ ከዛ show loan list ሲባል ምንድነው ማድረግ የምንፈልገው ይሄንን loan list query እንውሰድና መጀመሪያ ዳታቤዝ ላይ ቼክ እናድርግ የምናስበው ነገር ይቻላል ወይ የሚለው execute አሁን እዚህ ጋር ምንድነው የፈለኩት where amount let's say greater than 100
and status equal to approved እንደዚህ ሲሆን ከመቶ ብር ስለሆነ 400ን ያመጣታል ማለት ነው። ለምሳሌ ይሄ 1000 ብለው አይመጣም ማለት ነው። ሁለቱንም የሚያሟላ ስለሌለ ወይ ይሄኛው ድራፍት የሆነ ብል ደግሞ 1 ሚሊዮን ስላለ ያው ከ1000 በላይ ነው ስታተሱ ድራፍት ነው። ስለዚህ እሱን ያመጣልኛል ማለት ነው። ሶ ቺን ዌር ክራይቴሪያ ቪዋችን ላይ መጨመር እንችላለን ማለት ነው። እቺን ከቴክስት ቦክሱ ላይ እንሞላታለን። ሶ እንደቀደሙ ኮንካትኔት ነው የምናደርገው txt amount dot text ይሄንንም txt status dot text ራን እናድርገው። አሁን ባዶን ሎን ብለው ግን ችግር አለ ማለት ነው። አያችሁ ስትሪንግ ኮንካትኔሽናችን ላይ ችግር አለብን። ኮምቦ ቦክስ ከሆነ ሁሉ ጊዜ አንድ የተመረጠ ስላለ እርግጠኛ መሆን እንችላለን። ስለዚህ እዚህ ጋር የሆነ ሎጂክ መስራት አለብን። if text በኮድ ከምንሰራ usually እንትኑ ላይ ቁጥር መጨመር እንችላለን። ይሄ ለምሳሌ ምንም ካልገባበት በዲፎልት ቴክስት ቫልዩ ላይ 0 ነው። ሶ ግሬተር ዛን 0 ያደርጋል። ለዚህኛው ግን if ያስፈልገኛል ስታተስ ስለሆነ ማለት ነው። if text status dot text equal to string dot empty ከሆነ ስታተስ ላይ ምንም የተጻፈ ነገር ከሌለ ኩዌሪያችን ይቀየራል ማለት ነው። ሶቺ ኤንድ ስታተስ የምትለዋ አትኖርም። ኦኬ እስኪ አሁን እንሞክር። show loan list ስር ሁሉንም ማምጣት አለበት። እዚህ ጋር 100 ብር ስታተሱን ቼክ አያደርግም። ስለዚህ ሁሉም ከ100 በላይ ናቸው። 1000 ብር 400ን ያስቀራታል ማለት ነው። ኦኬ ከዛ ይሄንን 0 አድርጌ ደግሞ እዚህ ጋር ድራፍት ስታተስ ላይ ያሉትን ብል ድራፍቱን ያሳየኛል። አፕሩቭድ የሆነ ብል አፕሩቭድ የሆነውን ያሳየኛል። ኮምፕሊትድ የሆነ ደግሞ ካለ ኮምፕሊትድ የሆነውን ያሳየኛል። አሁን ምንም የለም ባዶ ነው። ግን እዚህ ቴክስት ቦክስ ላይ መጠንቀቅ ያለብን ቴክስቱን ስንጽፍ ኤግዛክትሊ መጻፍ አለብን። ለምሳሌ ድራፍትን እንደዚህ አድርገን ብንጽፈው ድራፍት የሆኑትን አያመጣልኝም። ኦኬ ስፔሊንጉን ማስተካከል አለብን። ኦኬ ሶ ሞር አድቫንስድ እየሆነን ስንሄድ ሌሎች ነገሮች ልንተካ እንችላለን። ለምሳሌ ይሄንን በቴክስት ቦክስ ከምናደርገው በኦፕሽን በተን ብናደርገውስ ክሊክ ክሊክ እየተደረጉ የሚመረጡ ድሮፕ ዳውን ሳይሆን ኦፕሽን በተን ወይም በቼክ ቦክስ ራይት ኤክስ የሚደረግ ብናደርገው የሚለውን ሞር ኤክስፒሪየንስድ እየሆናችሁ ስትሄዱ የምትጨማምሩት ነገር ይሆናል ማለት ነው። ሶ ሪፖርት ፊልተር ማድረግ የምንፈልገው በዚህ መንገድ ነው። ያሰብነውን ያህል ሰርተናል። ግልጽ ያልሆነ ነገር ካለ ወይ ስትሞክሩት ያስቸገራችሁ ነገር ካለ ኮሜንት ሴክሽን ላይ ጻፉልን። ማንኛውም አይነት አስተያየት ካለ ኮሜንት ሴክሽን ላይ ጻፉልን። ስለተከታተላችሁ እናመሰግናለን። በሚቀጥለው ቪዲዮ እንገናኝ።